የሶስት የዓለም ጦርነቶችን እቅድ የነደፈው አልበርት ፓይክ አልበርት ፓይክ ከአዳም ዌሻፕት ና ጁሴፔ ማዚኒ በመቀጠል የሚስጢር ማህበሩን ኢሉምናቲን የመራ ና የሶስት የዓለም ጦርነቶችን እቅድ የነደፈ በሰይጣን መንፈስ ይመራ የነበረ ሰው ነው ሁለቱ የዓለም ጦርነቶች ልክ እሱ በገለጠው መልኩ ተፈጽመዋል ስለ ሶስተኛው የዓለም ጦርነትም በተለይም ደግሞ አሁን በሐማስና በእስራኤል መካከል ስለተፈጠረው ጦርነት አስቀድሞ እንግዲህ ከ150 አመታት በፊት ትንቢቱን ወይም ደግሞ እቅዳቸውን አስቀድሞ በደብዳቤ መልክ ጽፎት ነበረ ይሄ ደብዳቤው እስከ 1977 ድረስ በብሪቲሽ ሙዚየም ውስጥ ይገኝ ነበረ ኋላ ላይ ግን ብሪቲሽ ሙዚየም ይሄንን ደብዳቤ እንዲሰወር አድርጎታል ማለት ነው በዛሬው መርሃ ግብራችን በዚህ ደብዳቤ ላይ ስለ ሶስተኛው የዓለም ጦርነት የተነበየውን ይዘንላችሁ ቀርበናል ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ በመላው አለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምንቆያችሁን አለማችን ላይ የሚፈጸሙ ነገሮች እያንዳንዳቸው እንግዲህ በተለያየ መንገድ አስቀድመው የታወቁና የተጻፉ ናቸው ከሁሉ በላይ እግዚአብሔር አምላክ ይህንን አለም የፈጠረውም የሚያሳልፈውም እሱ ነውና አለም ተፈጥራ እስከምታልፍ ድረስ ምን ምን ነገሮች እንደሚፈጸሙ በተለይ ደግሞ አንኳር አንኳር ተብለው የሚጠቀሱት በሙሉ በተለያዩ የትንቢት መጽሐፍት ላይ ደግሞም በመጽሐፍ ቅዱስ ላይ ተጽፈዋል እንደምናውቀው በመጽሐፍ ቅዱስ ላይ አለም ከተፈጠረበት ከኦሪት ዘፍጥረት ጀምሮ አለም እስከሚያልፍበት እስከ ራእየ ጀምሮ ሙሉ የዓለምን ታሪክ አስቀድሞ የሆነውንም ገና ያልሆነውንም አስቀድሞ ይነግረናል ስለዚህ በአለም ላይ ምንም እንግዳ ነገር እንደሌለ ሁላችንም ልናስተውልና ልንረዳ ይገባል ከዚህ በተቃራኒ ደግሞ ይህንን አለም ከጀርባ ሆነው እየዘወሩ የሚገኙት ኢሉምናቲ የሚባሉት በተለያየ ስም ሲጠሩ የኖሩት ገና ከአቤል ገዳይ ከቃይል ዘመን ጀምሮ የእሱን ትውልድ ተከትለው አለም ላይ እንደዚሁ የዲያብሎስን አሰራር ሲዘረጉ የኖሩት የጨለማው አለም። አካላት የሚያቅዷቸውን እቅዶች የአለምን ህዝብ እነሱ በሚፈልጉት መንገድ ለመምራት የሚያቅዷቸውን እቅዶች በተለያየ መንገድ ይፋ ሲያደርጉ ነው የኖሩት ታዲያ በዛሬ መርሃ ግብራችንም የምንመለከተው ሰው አልበርት ፓይክ ይባላል በጣም በፍሪማሰን በሚባለው በዚህ በኢሉምናንቲ ክንፍ ውስጥ እጅግ ከፍተኛ ቦታ የነበረው ሰው ነው ይህ ሰው አዳም ዌሻፍት ና ጁሴፒ ማዜኒ በመቀጠል የሚስጥር ማህበሩን ኢሉምናቲ የመራ ሶስት የዓለም ጦርነቶችን እቅድ የነደፈ በሰይጣን መንፈስ ይመራ የነበረ ሰው ነው ሁለቱን የዓለም ጦርነቶች በእቅዳቸው መሰረት ያሳኩ ሲሆን አሁን ደግሞ ሶስተኛው የዓለም ጦርነት እንደ እቅዳቸው ከሆነ አይሁዶች ና በሙስሊሞች መካከል የሚፈጸም ጦርነት እንደሆነ አስቀድሞ ተናግሯል ማለት ነው የተናገረውም ከ150 ዓመታት በፊት ነው አልበርት ፓይክ በ1809 ተወልዶ እስከ 1891 ዓ ም ድረስ የኖረ የህግ ባለሙያ ደራሲ የጋዜጣ ሪፖርተር እና ሌሎች ብዙ ሙያዎችም የነበረው ሰው ነው በፍሬሜሰን ውስጥ ደግሞ እጅግ ትልቅ ቦታ የነበረውም ሜምበር ነው ይህ ሰው ከ150 ዓመታት በፊት አለም ላይ ስለተከናወኑት ታላላቅ ጦርነቶች ስለ መጀመሪያው የዓለም ጦርነት እንደዚሁም ስለ ሁለተኛው የዓለም ጦርነት ተንብዮ ነበረ አስከትሎም ስለ ሶስተኛው የዓለም ጦርነት ሶስተኛው የዓለም ጦርነት በእስላም እና በምዕራባውያን መካከል የሚደረግ ነው ሲል ተናግሯል ትንበያው ሁሉ ደግሞ ባለው መሰረት ተፈጽመዋል ምክንያቱም እንደሚባለው ትንበያ ሳይሆን እቅዳቸውን አስቀድሞ ይናገር ስለነበረ ነው ለምሳሌ የመጀመሪያው የዓለም ጦርነት በ1914 ይከናወናል ብሎ ነበረ አላማውም ሩሲያን መጣል እንደነበረ ሁለተኛው የዓለም ጦርነት ደግሞ በ1939 እንደሚደረግ ና ጦርነቱም በዛዮኒስት ና በፋሽስት መካከል እንደሚደረግ እንዲሁ ተናግሮ ነበረ አስከትሎም ስለ ሶስተኛው የአለም ጦርነት ደብዳቤ ይከትቧል ስለ ሶስተኛው የዓለም ጦርነቱ ሲናገር በዛዮኒስቶች ና በእስላሞች መካከል ይደረጋል እርስ በርስ ይጠፋፋሉ ሌሎች ሀገራት ደግሞ ለሁለት ተከፍለው ሀገራቱን ይደግፋሉ ከዚያም በኋላ ሶስተኛው የአለም ጦርነት በዚህ መንገድ ይቀሰቀሳል ተብሏል በተለይ ደግሞ የአሁኑን ሁኔታ ቁልጭ አድርጎ በሚያሳይ ሁኔታ ነው በደብዳቤው ላይ የገለጸው ማለት ነው ይሄ ደብዳቤው እስከ 1977 ድረስ በብሪቲሽ ሙዚየም ይገኝ ነበረ ጎበኝም ነበረ ከዛ በኋላ ግን ሙዚየሙ ደብዳቤውን የለም ማለት ጀመረ ማለት ነው ትንቢቱ እንግዲህ ይህን ደብዳቤ በትንቢት መልክ ነው የጻፈው የጻፈው ደብዳቤ ላይ ሁሉንም እቅዳቸውን አስቀምጧል ማለት ነው በተለይ ስለዚህ ስለ ሶስተኛ የዓለም ጦርነት አሁን ላይ አለም እየሄደችበት ያለችው ጦርነት በዚህ በሐማስ ና በእስራኤል መካከል የተፈጠረውን ጦርነት አስከትሎ ሀገራት ጎራ ከፍለው በሁለቱ አካላት ጎን መሰለፋቸው ይህንን ነገር ወደ ሶስተኛው የአለም ጦርነት ይመረዋል ተብሎ እንደሚታየው እየተፈራ ና እየተሰጋ ነው የሚገኘው ማለት ነው ታዲያ አልበርት ፓይክም ይህ ጦርነት በእስራኤላውያን ና በ እስላም ሀገራት መካከል የሚጀመር መላው የዓለም ህዝብ የሚካተትበት እንደሆነ አስቀድሞ ገና ከ150 አመታት በፊት ነው የጻፈው ማለት ነው ይህ ሰው እንግዲህ የመተንበይ ወይም ደግሞ የትንቢት ጸጋ ኖሮት ሳይሆን የፍሪመሰን አባል የነበረ ና አባል ብቻ ሳይሆን በመሪነት ደረጃም ይቀመጥ የነበረ ሳን መናፍስት ጋር ይገናኝ የነበረ በመሆኑ እቅዳቸውን ነው አስቀድሞ የተናገረው ምክንያቱም የመጀመሪያውንም የዓለም ጦርነት ሁለተኛውንም የዓለም ጦርነት እሱ በተናገረው መልኩ ነው ሁሉም ነገር የተፈጸመው ማለት ነው የሚፈጸምበትን አመተ ምረት ሳይቀር ምንም ነገር እሱ ከተናገረው ፈቀቅ ሳይል ነው የተፈጸመው ማለት ነው ይሄ የሚያሳየው እንግዲህ በአለም ላይ በተለያየ ጊዜ የተነሱ በሽታዎች ታላላቅ ጦርነቶች ስደቶች ሁሉም ነገር የነዚህ የጨለማው አለም አባላት እቅድ እንደሆነ የምናይበት ነው ማለት ነው ከዚህ ከሀማስና ከእስራኤል ጦርነት ጋር ራሱ በርካታ ጥያቄዎች ሲነሱ ነበረ ከሚነሱት ጥያቄዎች መካከል አንዱ ሀማስ በእስራኤል ላይ ድንገተኛ ጥቃት ሲያደርግ ገና የመጀመሪያውን ማለት ነው እንዴት ሞሳድ ሳያውቀው የቀረ ሞሳድ ማለት እንደሚታወቀው ትልቁ በብዙ ብቃቱ በብዙ እስከዛሬ በሰራቸው ስራዎች መካከል የሚታወቅ የእስራኤል የስለላ ድርጅት ነው ይሄ የስለላ ድርጅት ምንም ነገር ሳያውቅ እንዴት በድንገት ሀማስ በእስራኤል ላይ ጥቃት ፈጸመ የሚለው የብዙዎች ጥያቄ ነበረ ነገር ግን አሁን አሁንን የሚወጡት መረጃዎች እንደሚያሳዩ ከሆነ እስራኤልም ይህ የሀማስ ጥቃት እንደሚፈጸምባት አስቀድማ ታውቅ ነበረ ከአሜሪካ ጋርም ሁሉንም ነገር ተመካክረው ጉዳዩ የሚፈጸመው ጥቃት ላይ ላለመከላከል ጭምር ተስማምተው እንደነበረ ና ይህንን ነገር የአለም ጦርነት ሶስተኛውን የአለም ጦርነት ለማስጀመር የሚጠቀሙበት እንደሆነ እየተነገረ ነው ይህንን የሚያውቁት እንግዲህ በጣም ጥቂት የሆኑ የዚህ አለም መሪዎች ወይም ደግሞ የጨለማው ባለሟሎች ናቸው እንጂ ህዝቡ እስራኤል ውስጥ የሚገኝ ህዝብ ወይም ደግሞ ሀማስ ውስጥ የሚገኝ ህዝብ ስለ አይነት ነገር ምንም የሚያውቀው ነገር የለም በተቀመጠለት ወጥመድ ውስጥ የሚፈስ ብቻ ነው ገና እነሱም ብቻ ሳይሆን የአለምን ህዝብም በጎራ ከፍለው በእነዚህ ሀገራት ደጋፊ በስለው እርስ በርስ እንዲተላለቅ ነው እቅዱን ያዘጋጁት ማለት ነው ጦርነቱንም ልክ በእስላሞችና በ ዛዮኒስቶች መካከል እንዲደረግ ነው የታቀደው ማለት ነው እነዚህ ሰዎች እንግዲህ ሃይማኖት የላቸውም እስልምናንም አይፈልጉም ክርስትናንም ማንኛውንም በምድር ላይ ያለ ሃይማኖት አይፈልጉም እነሱ የሚፈልጉት እነሱ የሚፈጥሩትን አዲሱን የዓለም ሃይማኖት ነው ማለት ነው ነገር ግን ለጫወታ እንዲጠቅማቸው የዓለምን ህዝብ እርስ በርስ ለመከፋፈል ና በጦርነት ለማጋደል እንዲጠቅማቸው የሚጠቀሙበት መንገድ ሃይማኖትን ነው ማለት ነው ስለዚህ ልክ አልበርት ፓይክ እንደ እንደጠቀሰው ሶስተኛው የዓለም ጦርነት የሃይማኖት ሽፋንን ይዞ የሚነሳ ነው በእስልምናና ና በምዕራባውያን መካከል በተለይ እነዚህ የአረብ ሀገራት የሚባሉት በእስራኤል መካከል እስራኤላውያንን ያው ክርስቲያኖች ይደግፋሉ ተብሎ ስለሚታሰብ ማለት ነው በሁለቱ መካከል ነው ሃይማኖትን በፊት ለፊት አድርጎ ሶስተኛውን የዓለም ጦርነት ሊፈጽሙ የተዘጋጁት ማለት ነው አሁንም የዓለምን ሁኔታ ስንመለከተው ወደዚህ ጦርነቱ እየቀዘቀዘ የመጣበት ሁኔታን አይደለም የምንመለከተው ይልቁንም ጦርነቱ እየተፋፋመ በዚህ በተነሳው ጦርነት ደግሞ ሀገራት ያላቸው ስሜት ቁጣቸውም ከቀን ወደ ቀን እያየለ ለሁለት ጎራ ተከፍለው የሐማስና የእስራኤል ደጋፊ ሆነው ለጦርነት እየተንደረደሩ እንደሆነ እንመለከታለን ይህ ልክ በመጀመሪያው የዓለም ጦርነት በሁለተኛው ጦርነት ብዙ ሚሊዮኖችን እንደበሉ ጦርነቶች ከጦርነቱ በኋላ በርካታ በሽታዎች በርካታ ረሃቦች ተነስተው ጦርነቱ ከበላው ህዝብ የማይተናነስ የህዝብ ቁጥርን ቀንሰዋል ማለት ነው ስለዚህ እነዚህ ሰዎች የህዝብ ቁጥርን መቀነስ ዋናው አለማቸው ሲሆን እንደዚሁ ጦርነቱንም በጣም ስለሚፈልጉት ይህንን ሁሉ ነገር በእቅዳቸው መሰረት እየፈጸሙት እንዳሉ በዚህ በአልበርት ፓይክ ደብዳቤ ላይ መረዳት ይቻላል ክቡራን አድማጮቻችን የአልበርት ፓይክን ጎግል ላይ ፈልጋችሁ ማግኘት ትችላላችሁ ደብዳቤውም አለው ስለዚህ ግለሰብም የተጻፈ በጣም በርካታ መረጃ ማግኘት ትችላላችሁ ማለት ነው ከዚህ በተጨማሪ እንግዲህ በሮዝ ቻይልድ ቤተሰብ የሚተዳደር አንድ መጽሄት አለ ይሄውም ዘኢኮኖሚስት የሚባለው ማለት ነው ይሄ ዘኢኮኖሚስት እንግዲህ በርካታ አመታትን ያስቆጠረ ጋዜጣ ነው በሮስ ቻይልድ ቤተሰብ የሚታተም ነው ይህ ቤተሰብ እንደሚታወቀው እጅግ ቢሊዮነሮች ናቸው እንደዚሁም ደግሞ የጥልቁ አለም ወይም ደግሞ ኢሉሚናንቲዎችን በከፍተኛ ሁኔታ የሚዘውሩ ቢሊዮነር የሆኑ ቤተሰቦች ናቸው የጨለማው አለም ቀኝ እጅ በመሆን አለም ላይ የሚፈጸሙትን እያንዳንዱ ነገሮች የሚፈጽመው ይህ ቤተሰብ እንደሆነ ይነገራል ማለት ነው ስለዚህ ይህ ቤተሰብ በሚያሳትመው በዚህ ዘኢኮኖሚስት በተባለው መጽሄት ላይ እንግዲህ አስቀ The more. ከረጅም ጊዜ በፊት በተለይ እንደ ኤሮውያኑ አቆጣጠር በ2012 በወጣው ዘኢኮኖሚስት ጋዜጣ ላይ ሽፋኑ በወቅቱ በጣም አነጋጋሪ ሆኖ ነበረ ይኸውም ደግሞ ምንድን ነው ህዝብ ወደ ሶስተኛው አለም ጦርነት እንዴት እንደሚወስዱት ያቀዱትን እቅድ ነው በዚህ ዘኢኮኖሚስት በተሰኘው ጋዜጣ ላይ በወቅቱ ይዘውት የወጡት ማለት ነው የዛኔ ግን የተረዳው ሰው አልነበረም ሁሉንም ነገር አሁን የምናየውን የእስራኤል ሃማስ መሪዎች መካከል ጦርነቱ እንደሚጀመር ከዛ በኋላ ግን መላው የአለም ሀገራት በዚህ ጦርነት ውስጥ እንደሚገቡ እነሩሲያ እነሩሲያን እነ ብቻ አሁን በአለም ላይ ያየናቸው የሚገኙ ሀገራት በዚህ በጦርነት ላይ ስሜታቸውን ሀይላቸውን እያሳዩ የሚገኙ ሀገራት በሙሉ በጦርነቱ መሀል ገብተው በእሳት ውስጥ ሲቃጠሉ እጅግ ብዙ ጥልቅ መልእክትን የሚያስተላልፍ የሽፋን ስዕል ነበረ ዛ ኢኮኖሚስት ይዞ የወጣው ያው እቅዳቸውን አስቀድመው ገና በ2000 አስራ ሁለትን እንደነሱ አቆጣጠር ነበር የተናገሩት ና አለም ላይ የሚሆነው ነገር ለእኛ ለህዝቦቹ ወይም ደግሞ ዝም ብሎ የአለምን ሚዲያ ብቻ እየተከታተለ ለሚቀበል ሰው ድንገት የሆነ ድንገት የተፈጠረ ቢመስልም እያንዳንዱ ነገር ግን እነሱ ያቀዱበትና በአሰቧት ጊዜ የሚያስነሷት ናት ማለት ነው ከዚህ በተጨማሪ ደግሞ ይሄ ነገር የእግዚአብሔር ፍቃድም እንደሆነ መረዳት አለብን ምክንያቱም እነሱ ከማቀዳቸው እነሱ ከማሰባቸው በፊት አለም ላይ ምን እንደሚፈጸም አለም በምን መ ምር ጭምር እንደምታልፍ እግዚአብሔር አምላክ በ ገልጾላቸው በመንፈስ ቅዱስ እየተመሩ የጻፉትን መጽሐፍ ቅዱስ በምናነብ ጊዜ እያንዳንዱ ነገር ተጽፎልናል ማለት ነው እንጂ እነሱ አለም ላይ በዚህ መጠን ሰይጣን በዚህ መጠን አለምን የመዘወር ብቃት ሆኖ ኖሮት ሳይሆን እግዚአብሔር አምላክ የፈቀደለት ስልጣን የሰጠው ጊዜ ስላለ ያ ጊዜው እስኪጠናቀቅ ድረስ የሚፈጽመው ነገር መሆኑን መረዳት አለብን ማለት ነው ስለዚህ ይሄ ነገር መጀመሪያ እግዚአብሔር ፍቃድ ሆኖ እንደሚሆንም የታወቀና በመጽሐፍ ቅዱስ ላይ የተጻፈልን ነው እያንዳንዱ አለም ላይ የሚሆነውን ነገር አስተውለን ከተረዳ ነው ማለት ነው ከዛ ውጭ ግን እነዚህ ሰዎች በዲያብሎስ መንፈስ እየተመሩ ከርኩሳን መናፍስት ጋር እየተገናኙ በሚያቅዷቸው እቅዶች የዓለምን ህዝብ ጨርሰዋል በሽታን ጦርነትን የተለያየ ሁካታን በማስነሳት የዓለምን ህዝብ እነሱ በሚፈልጉት መንገድ እየመሩት ነው ማለት ነው ስለዚህ ስለዚህ አሁን በሐማስ ና በእስራኤል መካከል ስለተፈጠረው ጦርነት ከ150 አመታት በፊት እንግዲህ አልበርታ ፓይክ የተባለው ሰው ያልኖረበትን ዘመን ጥንቅቅ አድርጎ እንደዚህ እንደዚህ ይሆናል ብሎ የመጀመሪያ ዓለም ጦርነትን እንደዚሁም እስራኤል ጭምር እንደ ሀገር እንደምትመሰረት እንግዲህ እስራኤል አሁን እንደ ሀገር ከተመሰረተች ገና ሰባ አመቷ ነው እሱ ግን ከ150 አመታት በፊት እስራኤል እንኳን ሀገር ሆና እንደምትመሰረት በዚሁ በጻፈው ደብዳቤ ላይ ሁሉንም ገልጿል ደብዳቤውንም ስለሱ መረጃ ጉግል አድርጋችሁ የበለጠ ማወቅ ትችላላችሁ እኛ ግን እንደ መረጃ ይሄን ናችሁ ስለነበረን ቆይታ እጅግ እናመሰግናለን በሌላ መርሃ ግብር ደግመን እስከምንገናኝ በቸርቆዩን አበቃን